የሚገርም ብዙ ጊዜ ሰዎች የሰዎችን አቴንሽን ለመሳብ ይሄን ቃል ይጠቀማሉ። እኔ ግን ለዛ ብዬ አይደለም፣ ስለሆነ ነው። ፕሮፌቲካል የሆነ ነገር ነው ማወራው። እግዚአብሔር ከፊት ለፊታችሁ ስላለው ዘመን ይሄ ቃል ወደ እኔ ሲመጣ እግዚአብሔር እንደዚህ አለኝ፣ እኔ ለዚህ ሕዝብ በሚመጣው ዘመን ስፍራ እንዳለኝና እንዳዘጋጀሁላቸው አውጅ፣ በጆሮአቸው አውጅ፣ ተናገር ብሎኛል። እግዚአብሔር ስፍራ አዘጋጅቶላቸዋል። ለዚች ቤተ ክርስቲያን 2000 ምናልባት እናንተ ጸሎት ላይ ናችሁ፣ ቀናቶች አሉ። የግድ እግዚአብሔር የእኛም ፕሮሲጀር እየጠበቀ አይናገርም። እግዚአብሔር የተናገረኝ እኔ ስፍራ አዘጋጅቻለሁ፣ እኔ ስፍራ አዘጋጅቻለሁ፣ እኔ ስፍራ አዘጋጅቻለሁ። መጽሐፍ ቅዱስ የያዛችሁ ቶሎ ብላችሁ ከኔ ጋር ዘፍጥረት ምዕራፍ 26 ታወጣላችሁ። ዘፍጥረት 26 በጣም ገርሞኛል። እኔ ራሴ ሳልሰብከው ለራሴ ብዙ ነገር ተጽናንቻለሁ። ኢትዮጵያዊ ሆኖ ስለ ነገ ማሰብ ብዙ ተግዳሮት አለው። አሁን ሁማን ፖይንት ኦፍ ቪው ነገሮች ጥሩ አይደሉም፣ አይመስሉም። ግን አንድ ነገር በእግዚአብሔር ፖይንት ኦፍ ቪው ነገሮችን ስናይ ግን በሰውኛና በምድራዊ መነጽር ከምናየው የተገላብጦች ነው። መጽሐፍ ቅዱሳችሁን ካወጣችሁ በጣም የሚታወቅ ቦታ ነው። 26 ምዕራፍ 26 ዘፍጥረት ከ18 ጀምሮ የእግዚአብሔርን ቃል አነባለሁ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። ተደፍነው ነበር እንጂ ጠፍተው አልነበሩም። ነገር እንዲዳፈን አደረገ። የሚያወጣ ሪኖቬት የሚያደርግ ሰው መጣ። የተሰወረውን የሚገልጥ ሰው፣ የጠፋውን በቦታው የሚያመጣ ሰው። አባቱ ነበር የቆፈረው፣ የዘጋው ግን ጠላት ነው። ነግሌክት አድርጓል ጠላት፣ ግን ያንን ቆፈረው መጥቶ። ከዛ በኋላ መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ አብርሃም ከሞተ በኋላም የፍልስጤም ሰዎች ምን አድርገው ነበር? ደፍነዋቸው ነበር። አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዛም የሚመነጭ ውሃ ጉድጓድ አገኙ። የገሬራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ስሉ ተከራከሩ። የዛችን ጉድጓድ ስም ኤሰቅ ብለው ጠሯ፣ ለእርሷ ስሉ ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብለው ጠራት። ከዛም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ሮቦት ብሎ ጠራት። እንዲህ ስል አሁን እግዚአብሔር አሰፋልን። መቼ? አሁን እግዚአብሔር አሰፋልን። በምድርም ደግሞ ምን እንሆናለን? እንበዛለን
ምስል እናያለን። እግዚአብሔር ይሄን ቃል ይባርክልን። ክፍት ስፍራ ወይንም ነጻ ቦታ። By the way, robots ብዙዎቻችን የምናቀው የተጻፈው እዚህ ቦታ ምንድን ነው የሚለው? አሁንስ እግዚአብሔር አሰፋልን በምድርም እንበዛለን። የመብዛት ሕግ ያለበት ቦታ እንደሆነ ይታወቃል። ግን ኦሪጂናሊ ሌላ መጽሐፍ ግቡና አንብቡ። በእንግሊዝኛው ሮሆቦት ማለት ኦፕን ስፔስ ማለት ነው። ክፍት ስፍራ ሸናባያ፣ ክፍት ስፍራ ያልተጨናነቀ ከክርክር የወጣ በሌላ አይን ያልታየ ያልታሰበ ያልታቀደ ሌላው በሚያየው ላይ አይኑን ጥሎ ሲከራከር እግዚአብሔር ግን ለራሱ ያየውን ነገር ለልጆቹ ያደጋጀበት የተለየ ኦፕን ስፔስ። ከላዶስ ከባና ያዶና ክርክር ሊበዛ ይችላል፣ ጥያቄ ሊበዛ ይችላል፣ ጉድለት ሊበዛ ይችላል፣ ንግግር ሊበዛ ይችላል፣ ጭንቀት ሊኖር ይችላል፣ መገፋት ሊኖር ይችላል፣ ባዶነት ሊኖር ይችላል። የምስራች ኦፕን ስፔስ ተዘጋጅቷል። ከፊት ለፊት ማንም ሊቀራመት የማይችል፣ ማንም ሊይዘው የማይችል፣ ማንም ሊከራከረው የማይችል፣ የኔ ነው ሊል ማንም የማይችል open space reto sekato baya donea doda inkwan desalachu kafit lefitachu yeteleye neger tezegaytoal bela dona maya doseka baya are ante minaginte now ante matsebkalle yene neger endezi qomoal dro endezi neberku neger endezi qennsoal dro endezi neberku neger endezi qomoal neger endezi tezegtoal bezi bekul bilaw በዛ በኩል ያመለጠይ ነው። እዚ መምጣት ራሱ ራስን አላውቅም የምትል ላምተ ሰበር ዜና ሌላ ቦታ ተዘጋጅቷል። ኦፕን ስፔስ። መጽሐፍ ቅዱሳችንን ስናጠና ነገሩ እንደዚህ ነው። ይሄ መጽሐፍ ይሄ ሐሳብ የሆነበት ያለው ቦታ በጣም ገራሚ ነገር ነው ያለው። ምራፉ ሲጀምር በጣም ጥሩ አይነት ጮቤ የሚያስረግጥ ደስ የሚያሰኝ ለምስጋና ሰውን የሚቀሰቅስ ኢንቫይሮንመንቱ አካባቢው የሚታይና የሚሰማው እጅግ ቀፋፊ ጨለማ የበዛበት በጣም አስጨናቂ የሆነ ሁኔታዎች የበዙበት ዘመን ነበር። የዘመን መጽሐፍ ቅዱሳችን ሲናገር በአብርሃም ዘመን ላይ በሆነው ረሃብ ላይ ረሃብ ሆነ ይላል። በጣም ሰክሪቲካል ሰው እየሞተ ነው፣ ከብቶች እየሞቱ ነው፣ ሁሉ ነገር ዝግ ነው። ያዕቆብ ይቅርታ ይስሐቅ ብዙ ታሪክ ያለው ሰው ነው። ከላይ ስንመለከት ምራፍ ባለው በምራፍ 25 ላይ ርብቃ ማን ነበር ይችላል። በእግዚአብሔርን ፍት ስለ ርብቃ ስለ መሃንነቷ ጸልዮ እግዚአብሔር የተለመነለት ታላቅ የእምነት ጀምት ነው ማ ይስሐቅ። አሁን ግን መቋቋም የማይችል ኃይለኛ ረሃብ መጣ፣ ድርቅ ሆነ። ግራ ገባው፣ ጨነቀው። አንድም ቦታ ትልቁን እግዚአብሔርን በዛ ያንን ከቤቱ የነበረውን ፍሬ አልባነትን የሰበረ የረዳውን እግዚአብሔር ሲጸልይና ሲያማክር መጽሐፉ አይነግረንም። በጣም ግራ ገባው። ዞር ብሎ ተመለከተ። የአባቱን ታሪክ ሲያገላብጥ አባቱም the same problem ተመሳሳይ ችግር ግብጽ ሸሽቶ ለካም ልጧል። ማ አብርሃም ያጉዞ አብርሃምን ብዙ ነገር ኮስት አርጎታል። ከዛ በኋላ እግዚአብሔር ምንም ሳይናገረው አባቴ እንግዲህ እንደዚህ ሄዶ ካመለጠ እኔም መሸሽ አለብኝ ብሎ እቃውን ሸክፎ ያለውን ነገር አስተሳስሮ ሽሽት ነው። ይታያችሁ በውስጡ ያለው ጭንቀት
ይታያጩ በዙራው ያለው በጣም አስጨናቂ የሆነ ጉዞ ነው። ረሃብ ነው። ከብቶች ኦሬዲ የሞቱ ናቸው። ሰው እየሸሸ ነው። የሚታየው የሚወራው ልብ የሚያቀልጥ ነገር ነው። እየሸሸ ያለ ፍልስጤም ምድር ገሬራ የሚባል ሀገር ላይ ደረሰ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርም ለይስሐቅ ተገለጠለት። ፓያቶና አንድ ነገር ልንገራችሁ፣ በአባቱ በኩል የሚያውቀው ጸልዮ እንኳን ጸሎቱን የሰማለት እግዚአብሔር በየትም ቦታ ከዚህ በፊት ለይስሐቅ እንደተገለጠለት መጽሐፍ ቅዱስ አይናገርም። አንድ ሚኒስት ኦፍ ዘ ክራይስ በጨለማ መካከል፣ በግራ መጋባት መካከል፣ በረሃብ መካከል፣ በባዶነት መካከል፣ በሽሽት መካከል፣ ባልተመቻቸ ሁኔታና አየር መካከል ሁሉን የሚለውጥ እግዚአብሔር ተገለጠለት። ስማ ወንድሜ፣ ዋናውና ትልቁ ነገር ያለበት ነገር አይደለም፣ የሚወራው ነገር አይደለም፣ የሚታስበው ነገር አይደለም፣ ሁኔታው አይደለም። በነዚህ ሁሉ ውስጥ የበላይ ሆኖ የሚገለጥ እሱ እግዚአብሔር፣ እሱ ትልቅ ነው። እሱ ከሁሉ በላይ ነው። ቶሎ ብዬ የሆነ ነገር ልንገራችሁ፣ መልእክቱ ይሄ ነው። እኔ ስፍራ እንዳዘጋጀውላቸው ንገራቸው፣ ተናገራቸው፣ ንገራቸው፣ በጆሮ አውጅ። ሮቦት ሲቀኝ እጃችሁ ወደ ላይ አንሱ። ሮቦት ማለት በሉ አዲስ ስፍራ ከፊት ለፊቴ መዘጋጀቱን ይሄ ቃል ያበስርልኛል። እኔ ቃሉን አምናለሁ። የእግዚአብሔር ቃል ከሁሉ በላይ ነው። ይህ ቃል አዲስ ስፍራ እኔ ያላየሁት፣ ጠላትም ያላየ፣ ሁኔታውም ያላየ፣ በሰው አእምሮ ያልታሰበ አዲስ ምዕራፍ፣ አዲስ ታሪክ ከፊት ለፊት አለ። አሜን፣ አሜን። ዘጸአት 33 እንደዚህ ይላል፣ ሙሴ ጸልይ እባክህን ክብርህን አሳየኝ አለ። እባክህን አለ ክብርህን። ሙሴ እኮ እግዚአብሔር የሚያዋራው የሚያናግረው በተለየ ሁኔታ ከእግዚአብሔር ጋር ሪሌሽንሽፕ ያለው፣ እባክህን አለው። እግዚአብሔር እንደዚህ አለ፣ ሰው እኔን አይቶ መኖር አይችልም አለ። እኔን ማየት አይቻልም አይቻልም አለ። ዝግ ነው። ምን ያህል ቢወድህ ዝግ ነው አይቻልም አለ። ነገር ግን አለው አካቹ እሰው ስፍራ በእኔ ዘንድ አለ አለ። ስፍራውም አለት ነው አለ ኤላዳና ማያ። ከዛ በኋላ እንደዚህ አለ፣ አለቱ ላይ ትቆማለህ። This is a Christ ኤላዶና ማያ። አይቻልም አለ፣ የማይቻለውን የሚያስችል አለት ላይ ትቆማለህ። የማይቻለውን አለት የማይቻለው ላይ የሚያስችል ባይ ዘ ወይ የሱ ምሳሌ ብቻ ነው። የሱ የኛ ግን ሞቶልን ውስጣችን ከብረዋል፣ ላይላችን አርፈዋል፣ ኑሯችን እሱ ነው። እስቲ ባካቸው አሜን የሚል ምንድነው ያለው? አለቱ ላይ ትቆማለህ አለ። ከዛ በኋላ እንደዚህ አለ፣ ስፍራ አለ የማይሆነውን የማይደረገውን የማይቻለውን ማየት የምትችልበት ስፍራ እኔ ዘንድ አለ። እኔ ስለሚወድ አለ ቼላ ዘነባያ የማትችለውን እንድትችል ኦልሬዲ አይ ፕሪፔር ደ ፕሌስ ፎር ዩ
አንድ ነገር ልንገራችሁ አንተ ተጨንቃል እንዴት ይሆናል ተብሏል በሰው ሐሳብ በሰው አመለካከት ካልኩለስ ሲንሱራ አይሆንም ግን እግዚአብሔር እንደዚህ ያለኝ ነው እኔ ስፍራ እኔ ዘንድ አለ አሜን ስፍራ እኔ አዘጋጅቻለሁ ከዛ በኋላ እንደዚህ አለ የምትቆምበት አለት ብቻ አይደለም አለ አለቱ አንተ እንዳትቀልጥ ሰንጣቀ ነው አለ ቼላዳናማያ ለሙሴ ትርጉሙ ሩቅ ነው ለኔና ለአንተ ግን ትርጉሙ ሕያው ነው ሊያድነን የተሰነጠቀው አለት ክላዶናማያ ይከተላቸውም ከነበረው አለት ውሃን ጠጡ ይላል ያም አለት ይላል ማን ነው ይላል ኢየሱስ ለሰውሪ የተወጋ ለሰውሪ ከሰማይ የወረደ የማትችለው ሊያስችል ከሰማይ የመጣ አለት ኢየሱስ አለ ስሙኝ ባካችሁ ለሙሴ የተባለው ስፍራ የተባለው የሆነ ቦታ ነው ያንተ የአዲስ ኪዳን ስፍራ ስማኝ ባክህ ስማኝ ሰሜን አይደለም ምስራቅ አይደለም ደቡብ አይደለም ምዕራብ አይደለም ቦሌ አይደለም ለገጣፎ አይደለም አዋሳ አይደለም አዲስ አበባ አይደለም ስማ ያንተ ስፍራ የእግዚአብሔር ልጅ ናዝሬቱ ኢየሱስ ነው አሜን ስፍራ አዘጋጅቻለሁ እስቲ የሰማ አሜን ይላል አሜን ስፍራ እኔ ዘንድ አለ 2017 is an a prophetical year by the way 17 አሁን ስሙ God is the God of number theologians and antimert putoch setan numerology mil course alle by the way qutr timar alle ቁጥር አንድ ምንድነው ሲግኒፋይ የሚያደርገው 2 3 እየተባለ እግዚአብሔር ቁጥሩ አምላክ ነው 17 የሚገርማችሁ የቁጥሩ ትርጉም ምንድነው ብዬ ማጥራት ጀመረ 2017 ስለዚህ ያወራው ነው የሚገርማችሁ 17 ማለት it is the number of total victory the number of indeed መሰላቹ ይሄን የሚያጠኑት የአይሁድ ራባዎች ናቸው መጽሐፍ ቅዱስ ላይ ሆነው ከመጽሐፍ ቅዱስ ቃል አንጻር ቁጥሮችን ይተነትናሉ እንዴት እንደሚተነትኑ ላሳያችሁ 17 ይሉና እንደዚህ ይላሉ የመጀመሪያው 17 በዓለም ላይ የበዛው ኃጢያትና ክፋት ያንን አመጽና ክፋት የኖህ ዘመን ማለት ነው ይሄ የጥፋት ውሃ የመጣበት ያ የጥፋት ውሃ መጥቶ ከምድር ላይ ክፋትና ክፎችን የጠረገበት ያ ዴቱ እንደ ሂብሩ የኢብራውያን ቁጥር ወር እነሱ የራሳቸው ወር አቆጣጣራላቸው ሁለተኛ ወር 17 ላይ ነው ምን ይላል ወሄኛውን በምድር ላይ የበዛው ኃጢያት ቶታሊ ላያንሰራራ የተመታበት ቀን ነው ይላሉ አንደኛ ሁለተኛ የኖይ መርከብ ሁሉን ነገር ጨርሳው ሁሉም ካለቀ በኋላ በተራራ ላይ የቆመችው በሰባተኛ ወር በ17ኛው ቀን ነው አሉ የሰማ እብቻ ደነቃችሁ አዲስ ኪዳንም ጋር አምጣችሁ የናዝሬቱ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ኒሳን በተባለው የአይሁድ ወር በ17ኛው ቀን ነው 17 ማለት the number of total victory አሜን it's an a prophetical year ከፊት ለፊታችን ያለው እስቲ ያመነ አሜን ይላል ስጃጩ ወደ ላንሱ በኢየሱስ ስም በሉ ኢየሱስ ከፊት ለፊት ያለው 2017 የሙሉ ድል የሙሉ ኃይል አዲስ ምዕራፍ አመቴ ነው አሜን
እኔ ቃሉን አምናለሁ። አሜን አሜን። ከዛ በኋላ አንድ ነገር ጠየቅኩ በጸሎት። መልእክቱ ይሄ ከሆነ ምንድነው ታዳኛ ማድረግ ያለብን? ምንድነው መሆን ያለበት? ሮቦት ከመድረሱ በፊት ይስሐቅ ያደረጋቸውን ነገሮች ተመልከታለን። 5 ነጥብ ሰጣቸዋለሁ። ምንድነው ምናደርገው? የመጀመሪያ ወደ ኦፕን ስፔስ ለመድረስ ምንድነው ምናደርገው ለሚለው የመጀመሪያው በግል እግዚአብሔርን መስማት። እስቲ እግዚአብሔርን መስማት በሉ። እስቲ እግዚአብሔርን መስማት በሉ። ብዙ ጊዜ እኛ እንዴት መሰላችሁ ያለብን ቻሌንጅ፣ የሆነ ቁንጽል ነገር እንሰማለን፣ ከዛ በኋላ እግዚአብሔር የድርሻችንን አናስብም። እግዚአብሔር የተናገረውን ያንን ፓርት ብቻ ይዘን ያንን ፓርት ብቻ በማወጅ ነገሮችን ለማስከድ እንሞክራለን። ጥንቃቄ እናድርግ። ከፍቅሩ ውጪ የእግዚአብሔር የተስፋ ቃሎች አብዛኛው ኮንዲሽናል ናቸው። አንኮንዲሽናል የሆነ ፍቅሩ ነው። አንኮንዲሽናል ነው። ብታደርጉ ይላል ብዙ ቦታ። ሶ ደ ሴም ታይም እግዚአብሔር ከተናገረ ምንድነው እኛ ማድረግ ያለብን? ነገሩ እንደዚህ ነው። ይስሐቅ ጉዞ ጀመረ። መሄድ ከጀመረ በኋላ አንድ ነገር ሆነ። እግዚአብሔር ተገለጠለት። አዲስ ምዕራፍ መናገር እግዚአብሔር ምን አለው? እግዚአብሔር ስሜትን አትከተል፣ ወሬን አትከተል፣ የሰዎችን ንግግር አትከተል፣ ሁኔታን አትከተል አለው። መጀመሪያ እኔ በምልህ ምድር ተቀመጥ። የት ነው እየሄደ ያለው? ግብፅ። የት ነው ያለው? አሁን ግሬራ በሚባለው አቢሜሌክ የሚባል ንጉሥ የሚገዛበት የፍልስጤም ምድር ላይ ነው ያለው። ከዛ በኋላ እግዚአብሔር እንደዚህ አለ፣ የአእምሮይን ተዋለው። የት ነው ያንተ ደስትኒ? ግብፅ ነው። ፎርጌት ኢት አለው። ተው፣ እኔ በሚልህ ምድር ተቀመጥ። ሶ ምንድን ነው አንተ የምትለው? እኔ በሚልህ ምድር ተቀመጥ ካለ በኋላ በቀጣይ ቁጥር እንደዚህ አለው፣ በዚሁ ምድር ተቀመጥ። ከመሆን ስለዚህ ምንድን ነው መሆን ያለበት? የራሱን ፕላን መተው፣ የራሱን መብከብከን፣ የራሱን ጭንቀት፣ የራሱን ግራ መጋባት ስቶፕ አረገ። መጽሐፍ ቅዱሳችን ወደ ላይ ቁጥር ማዕከል ገብቶ 6 ላይ ምንድን ነው የሚለው? ይስሐቅም በገሬራ ተቀመጠ ይላል። የኔ ይቅር ክላዳናባና ያዶነ ያዶዳ የኔ ይቅር ባይ ዘ ወይ አንተ ቤስት አጀንዳ አይጠቅምም። 2017 በዚህ ቸርች ውስጥ ያላችሁ ሰማያዊ ፕላን ተዘጋጅቶላችኋል። በናዝረቱ በጌታ በኢየሱስ ስም የእናንተ ይቀራል፣ የእሱ ቦታውን ይይዛል። እስቲ አሜን የሚል ሰው ቃሉን መስማት መስማት መታዘዝ የእግዚአብሔርን አቅጣጫ መስማት። እባካችሁ ቦታ ተዘጋጅቶልኛል የሚል ብቻ ሰምታችሁ ከወጣችሁ አልሰማችሁም መልእክቱን። ቃል መስማት 2017 በራሳችን ምኞት የምንነዳበት ዓመት አይደለም። በራሳችን ፕላን የምንነዳበት ዘመን አይደለም። ከሌላው ጋር የምንፎካከርበት ግዛት ቦታ አይደለም። እንደዚህ አድርጌ ማሰብ ጥሩ ነው፣ ማለም ጥሩ ነው፣ ፕላን ማድረግ ጥሩ ነው። ከኛ ይልቅ ግን የእሱ ይበልጣል። እስቲ የእሱ ይበልጣል በሉ። እስቲ የእሱ ይበልጣል በሉ። በምርጥ ፕላኒ እግዚአብሔር ወደ አዘጋጀልኝ ቦታ መድረስ አትችልም፣ አይቻልም። የኔ ይቅር አለ። እቃውን አስረው የተነሳው ይስሐቅ ሁሉም ታጥቀዋል። ገና እኮ አልቆዩም፣ ገና አልራቁም ከሰፈራቸው። ይህም ቦታ በፍጹም አልሞ አያውቁም። በሌላ ዳና ማያ ዳና የዱባያ ቦታው ደግሞ እኮ ሰው አለበት። ንጉሥ አለ ሀገሩ ላይ፣ ህዝብ አለ ሀገሩ ላይ። ፎርጌት አለው። ይሄ ነው ቦታ አለው።
ቁጭ በላለው አረ አትነዳለው አረ ግብጽ ይሻል ኖ ኖ ኖ ኖ ኖ ኖ ኖ ኖ yes ያለኝ ነገር እዚህ ላይ ጣላለው ሁለተኛ መስማትና መታዘዝ በአንድ ውስጥ ይሄ ተስፋ ቃል ይዞ መሄድ በጣም የሚገርማችሁ ከ3 እስከ 7 እግዚአብሔር እንደዚህ ብሎታል እባርካለሁ እነዚህን ምድሮች ሁሉ ኤላዳናማ ያዶና አንተ ለምድር ነው የተነሳየው እኔ ምድሮችን ሁሉ ነው የምሰጥ ያለው ኤላዳናማ ያ ሄሎ አው ዘመኑ የረሃብ ነው አሁን ኢኮኖሚ ክራይሲስ ከባድ ነው ኢትዮጵያ ውስጥ ባይ ዘ ወይ ሀብታምና ድሃው ተመሳሰለ የሰማ ብዙ ነገር አየር ላይ ነው ያለው ብዙ ነገር እየተንቀሳቀሰ አይደለም የሰማ ሀብታሞች እዚህ ውስጥ ያላችሁ ሰዎች ሀብታም ነው ብሎ ይከቧል አንተ ራስህ ግራ ገብቷል አንተ ራስህ ነገር ቆሞዋል ግን አንድ ነገር እነግራለሁ ሰበር ዜና እግዚአብሔር ስፍራ አዘጋጅቶልሃል አሜን 2017 ኤላ ዳሴ ከተናማያ ስፍራ አለ ምን አለው እግዚአብሔር ባይ ዘ ወይ አየሩን እያየ አይደለም እባርካለሁ ያ ብቻ አይደለም ሁለተኛ እነዚህን ምድሮች ሁሉ ለማን ላንተ ምን አደርጋለሁ እሰጣለሁ አለው ያ ብቻ አይደለም ላንተና ለምን ባይ ዘ ወይ ከሶስት እስከ ሰባት ላይ ታገኛላችሁ ይሄን ሁሉ ለዘርህ እሰጣለሁ ያ ብቻ አይደለም አለ የአባቴን መሐላ ላንተ ይፈጽማለሁ የምድር አዛቦች ሁሉ ባንተ ዘር ይባረካሉ ክብር ለማን ይሁን 2017 በስሜት የምንነዳበት አይደለም በእግዚአብሔር ቃል የምንወጣበት ዘመን ነው አሜን በእግዚአብሔር ቃል የምንራመድበት ዘመን ነው አሜን ሶስተኛ ነጥብ ቶሎ ብዬ ልጨርስ be ready to face the challenge ተግዳሮትን የምንገጥምበት አመት ነው ተግዳሮቶች አሉ ወላ ዳራባሽ ከቱራባና ያደና የስ ተግዳሮቶች አሉ አትድም የሚል ተግዳሮት ይሄ ተበላሽቷል የሚል ተግዳሮት ሲስተም ቆሟል አንተም መቆም አለብህ የሚል ተግዳሮት አየሩ ተይዟል አንተም መያዝ አለብህ የሚል ተግዳሮት ሰምታል ይስሐቅን ላሳያችሁ ገና እንደመጣ የከተማው ህዝብ እንዳለ ተነሳበት ይሄ መጣ ያሉት ከየት ነው መጣው ይደም ምን ሊያደርግ ነው ደግሞ ባይ ዘ ወይ የሚስቱ ውበት ራሱ ሌላ ስቃይ ውስጥ ከተተው ርብቃም በጣም ውብ ነበረች ይችላል the same thing ባይ ዘ ወይ ሰውየው መጽሐፍ ቅዱስን ሳይሆን ያባቱን ታሪክ ነው እንዳለ የጠጣው አብርሃምም እንደዚህ ሸሽቶ ለምስቱ ብሎ ባይ ዘ ወይ እኔ የሷ ባል አይደለሁም ወንድሟ ነኝ ብሎ እዛ ግብጽ ላይ the same thing ባይ ዘ ወይ ይስሐቅም the same thing ሰዎች መጥተው ከበቡት ከዛ በኋላ ሰዎች አለ ምን አይነት ጭንቀት ቢሆን ነው ምስት የሚያስክድ ጭንቀቱን አይታልቅም ጭንቀት አይታችኋል እዛ ጋ የእግዚአብሔር ሰው እኮ ነው ይስሐቅ እግዚአብሔር ሰው ነው ግን ምንድነው ያለው ስለሷ እንዳይገሉኝ ብሎ ምንይናት አለ ይኔ አይደለም በሌላ ጎኑ ባይ ዘ ወይ አሁን እናንተ የሆነ ቦታ የሚክዳችሁ ባል ብኖራችሁ ሁለተኛ ከሱ ጋር ትኖራላችሁ ፈተና ነው አንተ ጥሩ ነገር ባለበት ቦታ ነው እንደምናምን ኖ ሁለተኛ እንዳው እግዚአብሔር የልብን ገለጠ ሁለተኛ ይቶች ከዛ በኋላ ስለመኖራት ሪብቃን ግን ጌታ ይባርካት ሪብቃ ከአንደበቱ ይልቅ የባሏን ልብ አንብባለች ከምኑ ይልቅ ከአንደበቱ ይልቅ ልቡን አንብባለች እሱ ከቶኛ አይደለም this situational problem
አየሩ ሁኔታ ነው ከብቶች እየሞቱ ናቸው ሰው እየሸሸ ነው አየሩ ሁሉ ያስፈራል አከባቢው አስተነግጣል ስለዚህ ያለች ምናልባት ከዚህ የተነሳ እንደዚህ ብሎ ይሆናልና ከዛ በኋላ ሰውየው በመስኮት ጎበኘ አቢመለክ ሲዳራት ይላል እኔ አልገባኝ Faster, you got me chat with the tester. So we all be too, but was good. Yeah, yeah. In him, Dad Ragualak. And Yama, you get our son in Amarinum Chagrinal. Kills no Sidarat Ayil. Mila, ini yemilon di masalacu. Bal lemistu bicha miasa yone approach, yone body language, yone negarsion wai. Ah, alesauyo. Ramunna kalemistu ada legenda kemistu gara kono mina mina. Ale, kata ini kono absar. Ekzabe ro kuas talau, ishalo. አንድ ነገር ልንገራችሁ 2017 ምጡም አለ ልጁም አለ ፈተናው ብርቱ ነው ከፈተናው ብርታት በላይ ደግሞ ትልቁ እግዚአብሔር ከኛ ጋር አለ እስቲ አሜን የሚል ሰው አሜን ምንድነው ያደረገው እዚህ ጋር ተመልከቱ ራብ ነው ሌላ ሀገር እየሸሸ ነው የሄደበት ሀገር ህዝብ አልተቀበለው ምስቱን የሚያስቀድ አደጋ ገጥሞታል ያ ብቻ አይደለም ፈርቷል ደንግጧል ግን አንድ ነገር his faith እነዚህን ሁሉ ገጥሟል አልሸሸም አንድ ነገር ልንገሪ ከፊት ለፊት በተዘጋጀው ስፍራ ላይ ያ ብቻ አይደለም ታች ወርደን ደሞ ስናነብ የሱረኞች ወጥተው እዚህ ቆፍሩ አለ ስቆፍር ሌላ ደግሞ ይመጣል ምንም እጁ ንጹህ የሆነ የኔ ነው ይላል ሲገኝ ብቻ ለመቀራመት እጁን ታጥቦ ብቻ ለመብላት ሌላው የለፋውን ሌላው ተጨንቆ ያወጣውን ውሃ የኔ ነው የሰው ሀገር ሰው መከራከርም ይቸግረዋል እሺ አሁንም ኖ ዋወጣ ስሰሩ የኔ ነው ክርክር ይበዛል ግፊያ ይበዛል ግን አንድ ነገር ልንገሪ ግጠም እንጂ አትፍራ በናዝረቱ በጌታ በኢየሱስ ክርስቶስ ያውስም በፈለገ ሂሳብ በመንገድ ላይ ይምጣ በስራ ላይ ይምጣ በትዳር ላይ ይምጣ በመውጣት መግባት ላይ ይምጣ በጤንነት ላይ ይምጣ ቃሉን የሰጠ እግዚአብሔር ታላቅ ነውና ግጠማው አሜን እስትጃችሁ ወደ ላይ አንሱ በኢየሱስ ስም በሉ በኢየሱስ እግዚአብሔር ወደ አዘጋጀልኝ ስፍራ ጉዞ ሲጀምር ግፊያ ጥላቻ የስም ማጥፋት ጦርነት አትድም የሚል ድምጽ አይሆንም የሚል ድምጽ ከሁኔታ ከአጋንንት ከሰዎች ከጨለማ ይነሳል አንዱም ግን አስቆመኝም ምክንያቱም ይህን ሁሉ እያየ ማዶላይ ስፍራን ያዘጋጀ እሱ እግዚአብሔር ነው እሱ እግዚአብሔር ነው አልቆምም ፍራታ ሸካ ተባና ማያ ዶኔ ያዶዳ ሙቭ ኦን ሌላው ትልቅ ምስጢር እየጨረስኩ ነው ምንድነው 2018 የምታደርጉት keep on going ይባካቹ አጠገባቹ ያለውን ሰው ጠንከር አድርጋቹ ያዙት የፈልገ ነገር ይፈጠር በሉት አንድ ነገር ብቻ ልንገሪ በምንም ታምር አትቆም በሉት የፈልገ ነገር ይሁን በሉት የፈልገ ነገር ይሁን በሉት የፈልገ ነገር ይቀጣጣል በሉት የፈልገ ነገር ይባል በሉት
የፈለገ ነገር ይወራ በሉት። ዜናው የፈለገ ይሁን በሉት። አየሩ የፈለገ ይሁን በሉት። ሶሻል ሚዲያው የፈለገውን ያውራ በሉት። አንተ ግን በሉ በምንም ታምር አትቁም። አንድ ነገር ላሳያችሁ። ፍራት አላስቆመው። ሌሎች ምስቱን ልነጥቁበት ነው። ያ አላስቆመው። የመጀመሪያውን ጉድጓድ ቆፈረ። ውሃ ወጣ። ስሙን ስጠራ እንደዚህ አለ፣ ኢሳቅ። ስለ እሱ ምን ሆነዋልና ተጣልተዋልና። ለምን መሰለ? ሌላው ባጣበት ዘመን አንተ ልታገኝ ነው። አንተ የምታገኘው ምርጥ ሰው ስለሆንክ አይደለም፣ ሰማዩን ስለሰማህ ነው። እስቲ አሜን የሚል ሰው። ተቀራማች ይበዛል፣ ፈላጊ ይበዛል። ሄሎ። አንተም እነሱ የሚቆፍሩት ባይዘው መሬቱን እኮ አይደለም፣ የተገለጠላቸው እዚህ ትኖራለ ያላቸው ያንን ቃል ይዘው ነው የሚያስቆፍረው። ያ አንተ በዚህ ነው የምትወጣው። ሰዎች ይገረማሉ። እንደውም አንድ ነገር ልናገር፣ 2017 ከነ ቻሌንጁ ብዙዎቻችሁ በቢዝነሳችሁ እስካሁን አግኝታችሁ የማታውቁትን የምታገኙበት ዘመን ይሆናል። ፈራዶሰ ከባ ያዶነ ያዶዳ ኑሯችሁ በዚህ ዘመን ይሆናል። አየሩን ተወው። አንዳንድ ሰዎች እንደዚህ ይላሉ፣ ፖለቲካው ምናምን የኢኮኖሚ ሲስተም እኮ ይቀየራ። ራዳሴ ከዳናማ ያዶሴ ከት ይቀየራ። በጌታ በኢየሱስ ስም ወደፊት እንደዳለን። ሲባካችሁ አሜን፣ ሲባካችሁ አሜን። ኢሳቅ ላይ ክርክር ነው። የኛ ነው፣ አልቆፈሩም። የኛ ነው። ለጋስ ነው እግዚአብሔር ሰው ነው። ሌት ኢት ቢ ተክት። ሃሌሉያ። አለፍ ብሎ አሁንም ደግሞ ቆፈሩ። ኢሳቅ ስጥና መጣች። ለዚህም ጥሩ በረታ። አሁንም ትተወዱ ምንድን ነው እዚህ ጋ አትቁ። ቬላዶና ማያት ኪፖንጎይ አየሩ ተይዘዋል አትበል። ቼላዳና ማያ ዶሴካ መጥቦና አትበል። ኤላዳና ማያ ዳና በጠዋትን ስራይ ቦታ ቃል አለሃ፣ ቃል አለሃ። አዲስ ምዕራፍ አለሃ። ኦፕን ስፔስ፣ ኦፕን ስፔስ። ለዚ ቸርች ኢትስ ኢየር ኦፍ ፋቨር። 2017 የሞገስ ዘመን ይሆናል። የሞገስ ዘመን ይሆናል። የመመለስ ዘመን ይሆናል። ሃርቨስት አገልጋዮች ቤላዶሴ ከተናማ ያዶነ ያዶዳ በናዝረቱ በኢየሱስ ስም አንቆምም በሉ። እስቲ እኔ በፍጹም አልቆምም በሉ። ያዙ ተጠገባችሁ ያለውን ሰው ሰምታለን ቃል በሉት። ሰምታለን ቃል በሉት። ሰምታለን ቃል በሉት። በፍጹም በሉት። አትቁም፣ አትቁም፣ አትቁም። መንግስት አይችልም እኛን ለማቆም። የኢትዮጵያ መንግስት ቀርቶ ዩኤን አይችልም። ዩናይትድ ኔሽን ሬካታ ሴካታ ባና ያዶና የኢኮኖሚ ግራ መጋባት አያቆመንም። እስቲ የሰማ አሜን ይላል። እስቲ አሜን። ሁላችሁ ቁሙ። ባራዳና ማያዳና እኔ አልቆምም በሉ ባካችሁ። እስቲ እየተናገራችሁ ትንሽ ተንቀሳቀሱ። ሁለት ደቂቃ። በፍጹም አልቆምም። በፍጹም ተናገር፣ ከራስ ጋር አውራ። ኦፕን ስፔስ፣ ክፍት ስፍራ ተዘጋጅቶልሃል፣ ተዘጋጅቶልሃል። ቦታ እንደተዘጋጀለት ሰው እያመሰገንከው አዋይድ። ከሰውነት ጋር፣ ከልብ ጋር፣ ከመንፈስ ጋር ሬካቶሴ ከቶረባያ። ሰምታችሁ ብቻ አትውጡ፣ ሰምታችሁ ብቻ አትውጡ። የስ ሬካቶሴ ናማያ ዶሴካ ቫራዶ ናማያ ዶሴካ። ቦታ ተዘጋጅቶላችኋል፣ ቦታ ተዘጋጅቶላችኋል፣ ቦታ ተዘጋጅቶላችኋል።
ጠላት ከቧችሁ ታፈራላችሁ። ጠላት ከቧችሁ ትባረካላችሁ። ኤላዳናማ ያዶሴካ ታናማ ያዶሴካ ግራና ቀኝ ያለው ያወራ አንተ አልፈት ይሄዳል። አልፈት ይሄዳል። አልፈት ይሄዳል። አልፈት ይሄዳል። ይባካችሁ ስፍራ እንደተዘጋጀለት ሰው ስፍራ እንደተዘጋጀለት ሰው ይባካችሁ ይድልስታችሁ አውሩ ከእግዚአብሔር ጋር yes የኔ ነው በሉ። ይሄ በዛች ምድር በዛው ዘመን ይስሐቅ ዘሪን ባይዘንብ ቢዘንብ አያገባኝም አለ። Who cares አለ። ብራታ ሴካ ተራባና ዘመኑ የምን ዘመን ነው? የድርቅ ዘመን ነበር። የይስሐቅ ዘመኑ ድርቅ ነበር አይደል? መሬቱን ከየት አገኘ? ገዝቶ ይሁን ተከራይቶ? What an heart brother በጌታ አንተ የሥራ ዘመን አልፎአል ትላለህ? ከፖለቲካ ጋር አታች አታድርግ። ተወው። ይሄን ለአንተ አዲስ ሥራ ከፊት ለፊት ያለ በዛው ዘመን በዛው ምድር ተቃውሞ በበዛበት፣ ፍርሃት በበዛበት፣ ጭንቀት በበዛበት፣ መገፋት በበዛበት፣ የኔ ነው የሚል ድምፅ በበዛበት፣ ጨለማ በበዛበት፣ ፍርሃት ድንጋጤ በበዛበት በዛው መሬት በዛው መሬት ዘር ምን አደረገ? ዘሬን ዘራ። ከዛስ በዛው ዘመን ስንት እጥፍ ስንት ይባካችሁ መቶ በሉ። ከዛ በኋላ እንደዚህ ይላል ቀጣዩ ፈጽሞ እስኪበለጥግ ድረስ ፈጽሞ ከካታማና ያዳ እስኪበለጥግ። ጠላት ከዛ በኋላ ምን እንዳለው ታቃ? ከኛ ይልቅ በርትታልና እባክን ከኛ ተለያሉት። ከኛ ይልቅ አሉት። እና እንደ ነገር ልንገራችሁ in the midst of በቀውስ መካከል በአስደናቂ ፍጥነትና እድገት የምንገለጥበት ዘመን ነው። በቀውስ መካከል በውድቀት መካከል በተቃውሞ መካከል በአይቻልም መካከል የኔ ነው እያሉን ከዚህ ሂድ እያሉን ቦታ እያስለቀቁን ቦታ እያስለቀቁን ልጄን የማሳድግበት የስራዬ ቦታ የምትለው እየለቀቅ ግን አንድ ነገር ልንገሪ እነዚህ ሁሉ ከበው ቆሞ እያሉ ትዘራለ። ከዛ በኋላ የምታ ሃርቨስት የምታደርገው ስንት እጥፍ? 100 እቺ ቸርች መሸከም ትችል ይሆን? By the way, ከባድ ዘመን የተባለው 2017 በዚህ ቤት ውስጥ በሁሉም አቅጣጫ ያለው ብሌሲንግ እስከዚህ ዘመን ታይቶና ተሰምቶ የማይታወቅ ብሌሲንግ ወደዚህ ቤት ይመጣል። እስቲ ባካችሁ አሜን የሚል ሰው። አንዳንዶቻችሁ ሳይገርማችሁ አይቀርም። ምን መጣሱ ዛሬ? አው ጌታ ነው የመጣው። ጌታ ነው የመጣው። አዲስ ስፍራ በሉ። እስቲ አዲስ ስፍራ በሉ። በዛው ምድር ይስሐቅ ዘሪን ይህ ጨለምተኛ አመለካከት ከላይ ስላወጣ በቃ ምናምን ተዘግተዋል ምናምን እንደዚህ ሆኖ ወጋው። አንተን አይደለም ይህን ጨለማ ጭንቅላት ላይ ቁጭ አለ። አንዳንዶቻችሁ ችግራችሁ ደግሞ ምን እንደሆነ ታውቃለህ? ይህ ፋይናንሻል ሲስተሙ መቀየር ኔጌቲቭ ነገር ብቻ አትመልከት። አንተን የጨነቀ ለምን እንደሆነ ታውቃለህ? ድሮ የምታውቀው መስመር የምታልብበት ስለተዘጋ ነው። መስመር ስለተዘጋ አይደለም፣ አንተ የምታውቀው መስመር ስለተዘጋ ነው። ግን አንድ ነገር ልንገሪ፣ በዚህኛ ውስጥ ደግሞ ግሎባል ሲስተም ኢምፕሊመንት ታደርጋለ። ከሰፈር ያለፈ በዓለም አቀፍ ደረጃ ተወዳዳሪ የሚያደርግ
ይስሐቅም ይላል ዘሬን በዛው ዘመን